መድኃኒት ከሰው ልጅ ጤናና ደህንነት ጋር በቀጥታም ሆነ በተዘዋዋሪ የተገናኘ ነው። ሲዘጋጅም ሆነ ሲጓጓዝ እንዲሁም በሚከማችበት ጊዜ ከፍተኛ ጥንቃቄን ይፈልጋል። ሂደቱ ህጋዊ አካሄዱን ጠብቆ ሙያዊ ግዴታዎችን ባከበረ መልኩ መከወን እንዳለበት ይታመናል። አስፈላጊው ጥንቃቄ ካልተደረገ የጥራት ደረጃውን ሊያጣ ይችላል። ይህ ደግሞ በሰዎች ላይ አካላዊ ጉዳትን ከማድረስ ባለፈ ህይወትን ሊያሳጣ የሚችልበት አጋጣሚን ሊፈጠር ይችላል። በህገወጥ መልኩ መድኃኒት የሚያዘዋውሩና ህጋዊ ደረሰኝ ሳይኖራቸው የሚያከማቹ አካላት ለችግሩ መባባስ እንደ ምክንያት ይጠቀሳሉ። ከዚህ ተግባር ጋር በተገናኘ የተጠረጠሩ ግለሰቦችን ፖሊስ ከነ ኤግዚቢቱ በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ አስታውቋል። በህገወጥ መድኃኒት ዝውውርና አያያዝ በተገናኘ በታካሚዎችና አጠቃላይ በጤናው ዘርፍ ላይ ሊያደርስ የሚችለውን ጉዳት በተመለከተ የተለያዩ ሙያተኞች ሀሳባቸውን አካፍለውናል። ህጋዊ የንግድ ስርዓቱን ባልጠበቀ መልኩ መድኃኒት የሚያስገቡና የሚያከማቹ አካላት ህገወጥ የመድኃኒት አዘዋዋሪዎች እንደሚባሉ ተገልጿል። ህጋዊ ደረሰኝ የሌላቸው ምንጫቸው የማይታወቅ ከየት እንደመጡ በአየርም በየብስም በባህርም በተለያዩ መኪኖችም አቋርጠው ወደ ከተማ ውስጥ የሚገቡ ናቸው እና አንድ መድኃኒት መቀመጥ ያለበት የሙቀት መጠን አለ። ቴምፕሬቸሩን ጠብቆ በአግባቡ ካልተጓዘ ካልተከማቸና ካልተቀመጠ የመድኃኒቱ የማሻል አቅም ፖቴንሲው እየቀነሰ ይመጣል ማለት ነው። ስለዚህ ለሚፈለገው ጥቅም ላይ ቢውል ራሱ ያንን በሽታ በአግባቡ ፈዋሽ አይሆንም ለዛ በሽታ ማለት ነው። በከተማችን አዲስ አበባ በተለያዩ ክፍለ ከተሞች በኮንትሮባንድ መልኩ ህጋዊ ስርዓቱን ባልጠበቀ ሁኔታ መድኃኒቶችን ሲያዘዋውሩ የተገኙ ግለሰቦች ሊያዙ መቻላቸውን ተገልጿል። በአዲስ ከተማ ክፍለ ከተማ ወረዳ 8 ልዩ ቦታው አዲስ ማዕከል ተብሎ ከሚጠራ አካባቢ በሆነ ተሽከርካሪ ተጭኖ አሁን ወደ ተያዘበት ቦታ በጉለሌ ክፍለ ከተማ ወረዳ 8 ልዩ ቦታው ጄኔራል አቢሳ ጋ የመጀመሪያ ደረጃ ትምህርት ቤት ጀርባ ሲራገፍ ታይቶ ጥቆማ ደረሰ። ያው መነሻው ከአዲስ ከተማ ነው። ይሄ ጥቆማ የደረሰው የክትል ክፍላችንም የቦታውን የመለየት ስራና የቤት ቁጥሩን የመለየት ስራ ተሰርቶ ያው ሰዓቱ ያው ከምሽቱ 1:30 አካባቢ ስለነበረ በዛን ሰዓት ብርበራ ማድረግ አልተቻለም። ከዛ ያው ክትትል ክፍሉ ቦታውን የመጠበቅ እና ከኔ መቆጣጠር ስራ እየተሰራ በማግስቱ በ27/6/2016 ዓ.ም የፍርድ ቤት የመበረበሪያ ትእዛዝ ይወጣና ከምርመራ ቡድን ጋር በመዋቀር የተጠቀሰው ልዩ ቦታ ላይ ብዛት ያላቸው የሰው መድኃኒት ብዛቱ 44 ካርቶንና በ06 ማዳበሪያ የተጠቀሰው ልዩ ቦታ ላይ ብርበራ ተደርጎ ከነ ተጠርጣሪው ልያዝ ተችሏል ማለት ነው። በንፋስ ክላፍቶ ክፍለ ከተማ ወረዳ 6 ኮንዶ በተለምዶ ኮንዶሚኒየም መብራት ኮንዶሚኒየም ከብሎ ከሚጠራው አካባቢ የመከላከል አባሎች በስራ ላይ እያሉ ያው በፍተሻን የተገኘው ሲፈትሹት ኪስ ውስጥ ይህ ዛማዶል መድኃኒት ተገኝቷል። ከዛ በፊት ግን አብዛኛው በጥቆማ ዛማዶል መድኃኒት እዛ ኮንዶሚኒየም አካባቢ እንቅስቃሴ እንዳለ ይነገረናል። ያው ክትትል እያደረግነ ስለነበረ በዛ ልክ ለአባሎቻችንም በኦሪንቴሽን መልኩ ገልጸንላቸው ስለነበረ ያንን ፍተሻ በሚያደርጉበት ሰዓት ይህ መድኃኒት ይዘውታል። በጉለሌ ክፍለ ከተማ ወረዳ 9 ልዩ ቦታው ቀበሌ 3 ተብሎ ከሚጠራበት ሄልዝ ኬር ፋርማ ትሬዲንግ ተብሎ ከሚጠራበት መድኃኒት ቤት ነው የተያዘው። የተያዘበት አንደኛ የኢትዮጵያ መድኃኒት ምግብና ቁጥጥር ባለስልጣን የሆኑ በወቅቱ ቁጥጥር ሊያደርጉ በሚገቡበት ሰዓት ላይ ነው እንግዲህ በህገወጥ መልኩ በግለሰብ መድኃኒት ቤት መገኘት የሌለባቸው በመንግስት መድኃኒት ቤቶች ወይም ሆስፒታሎች መገኘት የሚችሉ መድኃኒቶች በህገወጥ መንገድ ተከማችተው በመገኘታቸው ነው ፖሊስም በወቅቱ ቦታው ላይ በመሄድ ምርመራ ሊጣራ የቻለው። ለተለያዩ የበሽታ አይነቶች ለታካሚዎች በነጻ የሚሰጡ ከመንግስት የጤና ተቋማት ውጭ በሌላ ቦታ ፈጽሞ መገኘት የሌለባቸው መድኃኒቶች ስለመኖራቸውም ከባለሙያዎች ገለጻ ለመረዳት ችለናል። የግል መድኃኒት መደብሮችና ግል ፋርማሲዎች በራሳቸው የራሳቸው የሚይዟቸው መድኃኒቶች አሉ። መድኃኒት መደብርና ፋርማሲ ሲሆን ማለት ነው። እነዛ በጣም በርካታ ዝርዝር የያዙ ማለት ነው። ከዛ ባሻገር ደግሞ
የመንግስት ተቋማት ላይ ብቻ የሚገኙ የግል ተቋማት ማይዟቸው የመድኃኒት ዝርዝሮች ደግሞ ይኖራሉ። ስለዚህ እነዛ መንግስት ተቋም ላይ ብቻ የሚገኙ መድኃኒቶች የግል ተቋም ላይ መገኘት የለባቸውም ሁሉ። ለምሳሌ እንደ ቲቪ አይነት የኤችአይቪ ኤአርቲ አይነት የግል ተቋም ላይ ተገኙ ማለት ህብረተሰቡ ላይ ኤክስትራ ኮስት ነው የሚሆነው፣ ያው የንግድ ነው የሚሆነው ልክ እንደ ሌሎቹ መድኃኒቶች ማለት ነው። ሶ እነዚህ መድኃኒቶች መንግስት ላይ ለምሳሌ ነፃ ነው አይደል? የቲቪ ክትባት ወደ ግሉ ስንመጣ ግን ክፍያ ልናስከፍል ነው። ስለዚህ አይፈቀዱም። በኢትዮጵያ ምግብ መድኃኒት ባለስልጣን የግል ተቋማት እንዲይዙ ሆልሴለሮች አምጥተው ወደ እነዛ እንዲያከፋፍሉ ስለማይፈቀዱ እዛ ጋር መያዝ የሌለባቸው ናቸው ማለት ነው። ከቅርብ ጊዜ ወዲህ ከሐኪም ትዕዛዝ ውጭ መድኃኒት የመግዛት ልምዶች እየተስፋፉ እንደሆነ ጥናቶች ያመላክታሉ። ለጊዜው ህመምን ሊያስታግስ ቢችልም ነገር ግን እየቆየ የከፋ ጉዳት ሊያስከትል የሚችል የመድኃኒት አይነት እንዳለም ተገልጿል። ሱስ ውስጥ የሚያስገቡ መድኃኒቶች አሉ። እነዛ ሱስ ውስጥ የሚያስገቡ በቃ እንዴ ለማነቃቃት የሚጠቀሙ መድኃኒቶች አሉ። ሰዎች አሁን ለማነቃቃት ያ መድኃኒት ያነቃቃኛል፣ ከዛን መድኃኒት ውጭ ሌላ መጠቀም አልችልም የሚሉት መድኃኒቶች አሉ። እነሱ አሁን ብዙን ሰዓት በፋርማሲ በህጋዊ በሆነ ነገር አይሰጡም ካለ ፕሪስክሪፕሽን ወይም ደግሞ ዶክተሩ ወረቀት እስካላከልን ድረስ ማንኛውም ፋርማሲ አይሰጥም። ግን እነዚህ ህገ ወጥ ነጋዴዎች በቀላሉ ለዛ ለወጣት ለሚጠቃ ወጣቶች ይሰጧቸዋል። በዛን ሰዓት እነዛ ልጆች ሱስ ውስጥ ይገባሉ ማለት ነው። የማይባል ሱስ ውስጥ ይገባሉ። ያልሆነ ቦታ ላይ ሊገኙ ይችላሉ። ይሄ የሚሆነው ምድር ያን ነገር ካጡ፣ ያን መድኃኒት ካጡ ችግር ውስጥ ይገባሉ ማለት ነው። እንደ ማህበረሰቡ ይሄ በጣም ከባድ ነው። ለምሳሌ አንዳንድ መድኃኒቶች አሉ የማይፈቀዱ አሁንም ድረስ በህክምናውም በሁሉም በጤና ዘርፍ የሚነገር መድኃኒት ትራማዶል አይፈቀድም። ትራማዶል ማዘዣው ራሱ የተለየ ነው። መሰጠት አይችልም ለማንኛውም ወጣት መሰጠት። አብዛኛው ግን አሁን የምናየው አብዛኛው ወጣት በትራማዶል የተያዘ ወጣት ነው። በቃ ትራማዶልን አዳብት አድርጎታል፣ ከሰውነቱ ጋር ተለማምዶታል። ይህ መድኃኒት በየሱቆች ይገኛል። ያው በጤና ባለሙያዎችንም ስናናግር ሱቆች ላይ እንደሚሸጥ ነግረውናል። ነገር ግን ሱቆች ላይ የሚሸጠው መድኃኒት የሐኪም ማዘዣ ትእዛዝ ካልመጣ በስተቀር ሱቆችም እንደማይሸጡና ከተሸጠም ሻጩም ወንጀለኛ ነው፣ ገዢውም በዛ ልክ የሚጠየቅበት ሁኔታ ነው ያለው። ስለዚህ በሐኪም ማዘዣ ትእዛዝ በሚሰጥበት ጊዜ ብቻ እነዚህ የጤና ባለሙያዎች ፋርማሲዎች መድኃኒቱን የሚሸጡበት ሁኔታ ነው ያለው። በህገወጥ መንገድ የሚንቀሳቀሱ ግለሰቦች መበራከት ህጋዊ አሰራርን ጠብቀው በሚሰሩ የንግድ ድርጅቶች ላይ የሚያደርሰው አሉታዊ ተጽዕኖ ከፍተኛ ነው። እነዚህ ህጋዊ በሚሰሩበት ሰዎች ላይ አግባብ የሌለው የዋጋ ንረት ሊመጣባቸው ይችላል። ማለት ይሄ ከህገ ወጥ የሆነው የመንግስትን ግብር አይከፍልም፣ ቀረጥ አይከፍልም። እነዚህኞቹ ግን የመንግስትን የተሟላ ለመንግስት የሚደርሰውን ነገሮች ይከፍላሉ። ያ ሲሆን ገበያቸው ይቀንሳል። በዋናነት ትክክል አይሆንም፣ ገበያቸው በጣም ስለሚቀንስ ጤናማ ያልሆነ የገበያ ውድድር ይፈጠራል። መድኃኒቱ በአግባቡ እንዳይሸጥ ያደርጋቸዋል። ኪሳራ ሊገቡ ይችላሉ። ህጋዊ በሚሰሩት ሰራት እንትኖች ላይ ነጋዴዎች ላይ ኪሳራ ይገጥማል። በዋናነት እነዛኞቹ በብላክ ወይም በጥቁር ገበያ ስለሚያመጡ ገበያቸው ሊቀንስ ይችላል፣ ብሩን ይቀንሱታል። እነዚህኞቹ ላይ ግን ህጉን ተከትለው በሚሰሩት ነጋዴዎች ላይ ኪሳራ ይገጥማቸዋል። በቀላሉ ከማርኬቱ ሊወጡ ወይም ከገበያው ሊወጡ ይችላሉ። ህግን ተላልፎ በተገኙ ግለሰቦች ላይ ፖሊስ የምርመራ ስራውን አጠናቆ አስተማሪ ቅጣት እንዲያገኙ እየሰራ መሆኑንና የምግብ የመድኃኒት የጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን የንግድ ፍቃድ እስከ መሰረዝ የሚያደርስ እርምጃ እንደሚወሰድም በነበረን ቃለ መጠየቅ ገልጸዋል። በህገ ወጥ መንገድ የሚያዙ መድኃኒቶች በቁጥጥር ሂደት ውስጥ የሚገኙ ይኖራሉ። ያ ማለት ምንም አይነት የግዢ ደረሰኝ የሌላቸው መድኃኒቶች የሆኑ መድኃኒቶች ሲገኙ ተቋሙ ላይ እርምጃ ይወሰዳል። ከጽሁፍ ማስጠንቀቂያ እስከ ብቃት መሰረዝ ድረስ ሙሉ ለሙሉ የስረዛ ይደረጋል። ማለት ከመድኃኒት ንግድ ውስጥ እንዲወጡ ነው የሚደረገው። ያ ማለት እንደሚገኘው መድኃኒት መጠን እንደሚገኘው ኢንቮይስ መጠን ማለት ነው። ስለዚህ በተቻለ መጠን እኛ ብቃት የምንሰጣቸው መድኃኒት መደብሮች ህጋዊ ሆነው እንዲንቀሳቀሱ ነው ያው የመከታተል የመቆጣጠር ስራ ነው የምንሰራው። ከዛ አልፎ ከተገኘ ግን አስተዳደራዊ እርምጃ ይወሰዳል። በህግም ጭምር እስከ መጠየቅ ድረስ ሊያስደርስ ይችላል ማለት ነው።
በመድኃኒት መደብሮች ላይ የምግብ የመድኃኒት የጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን በየጊዜው አስፈላጊው ክትትል እንደሚደረግ ተገልጿል። ፋርማሲዎቹ ከመከፈታቸው ጀምሮ በስታንዳርድ መሰረት እንዲከፈቱ የምናደርጋቸው ምልከታዎች አሉ፣ ብቃት ከመውሰዳቸው በፊት ማለት ነው። ከዛ በኋላ በስራ ሂደታቸው የምናደርጋቸው ቁጥጥሮች፣ በቋሚነት የምናደርጋቸው ቁጥጥሮች አሉ። ድንገተኛ ደግሞ የምናደርጋቸው ምልከታዎች ይኖራሉ። ያ ማለት በአመት ሁለት ጊዜ በቋሚነት የቁጥጥርና የክትትል ስራ አለ። በቼክሊስት መሰረት ያንን ቁጥጥር እናደርጋለን። ከዛ በተጨማሪ በቋሚነት ያለው መደበኛ የቁጥጥር ስራ አለ ብለን ቁጭ አንልም። ድንገተኛ ምልከታዎች እናደርጋለን። ለምሳሌ ከህብረተሰብ የሚመጡ ጥቆማዎች ሊኖሩ ይችላሉ። ከፖሊስ የሚመጡ ጥቆማዎች ሊኖሩ ይችላሉ። እንዲሁ ደግሞ እኛ በአመት ዝም ብለን ባለሙያ ስምሪት ሰጥተን ድንገተኛ ምልከታዎች ልናደርግ እንችላለን። ያ ማለት ያልታሰበ የቁጥጥር ስራ ማለት ነው። በህገ ወጥ መልኩ ሲዘዋወርም ሆነ ደረጃውን ባልጠበቀ አቀማመጥ ተከማችተው የተያዙ መድኃኒቶች እንዴት እንደሚወገዱም ጠይቀን ምላሽ ሰጥተውናል። መድኃኒት ሲወገድ ያው የራሱ ስታንዳርድ አለው። እንደ ሌላው ማቴሪያል ዝም ብለን አናስወግድም። የመድኃኒት ማቃጠያ ይህን አስወጋጅ የሚባሉ ተቋማቶች አሉ። የመድኃኒቶቹን የማስወገጃ ክፍያ የሚከፍሉት ብዙ ጊዜ የራሳቸው ተቋማቶቹ ናቸው። ነገር ግን መድኃኒቶቹ ከኤፍዲኤ ጋር እንናበባለን። አሁን እነዚህ መድኃኒቶች ኤክስፓየርድ ያደረጉ አይደሉም፣ ነገር ግን በህገወጥ መንገድ የገቡ መድኃኒቶች ናቸው እና ሲገቡ የአዲስ አበባ ምግብ መድኃኒት ባለስልጣን ያውቃቸዋል አያውቃቸውም፣ የገቡበት ሚንስ ይታወቃል፣ ያስገባ ሆልሴለር ይታወቃል የሚለውን ከነሱ ጋር ተናበን በሚቀመጠው ዳይሬክሽን መሰረት እንዲወገዱ ይደረጋል። ካልሆነ ደግሞ ኤግዚቢት ተደርገው ምርመራ እንዲደረግባቸው ይደረጋል ማለት ነው። የትኛውም ስራ ሲከወን ህግና ስርዓቱን ባከበረ መልኩ መሆን ይገባዋል። በተለይ የመድኃኒት ጉዳይ ከየትኛውም ነገር በላይ ትኩረት ሊሰጠው ይገባል እያል በተከታዩ መልእክት ተሰናበትን። ማህበራዊ ሚዲያዎች ወይም እንደዚህ ኃላፊነት ያለባቸው ማህበራዊ ሚዲያዎች የማስተማር ስራ ቢሰራ የተሻለ ነው። ለወጣቱ የማስተማር ስራ እነዚህ ነገሮች ጎጂ እንደሆኑ እንደማይጠቅሙ የማስተማር ስራ ሁሉም የኃላፊነቱን ቢወጣ የተሻለ ነው የሚል እምነት አለ። በየአካባቢው ያሉት የመድኃኒት ችርቻሮ ተቋማት ላይ የሚሰሩ ህገወጥ ነገሮች ካሉ ደረሰኝ የሌላቸው ሲገቡ ሲያዩ ጥቆማ አቅራቢያ ለሚገኝ ምግብ መድኃኒት ባለስልጣን ቅርንጫፍ ጽህፈት ቤት መጠቆም አለበት። ለፖሊስ መምሪያዎች፣ ኮሚኒቲ ፖሊሶች እንዲሁም ለሌሎች የጸጥታ አካላት ጥቆማ በመስጠት መተባበር አለበት። በተለያዩም እኛ በምናደርጋቸው የንቅናቄ ስራዎች አሉ። የተለያዩ የንቅናቄ ስራዎች ላይ ግንዛቤ የምንፈጥርበት መድረክ ላይ በሰፊው ቢሳተፉ በየአካባቢው መልካም ነው። አሁን በክላስተርም ደረጃ አሉ ጽህፈት ቤቶች እያዋቀርን ነው፣ እንደ አዲስ አበባ ምግብና መድኃኒት። እዛም ላይ ከባለሙያዎች ጋር ተቀራርቦ መስራት፣ የባለሙያውን ምክር መስማት መልካም ነው የሚል ነገር ያለኝ። ከህብረተሰቡ ይህን ነው የምንጠብቀው። በቂ መድኃኒት አቅርቦት በመንግስት ደረጃ ወይም በህጋዊ መንገድ መድኃኒት አቅርቦት ቢኖር የተሻለ ነው። አንዳንድ መድኃኒቶች የሚጠፉ መድኃኒቶች አሉ። የሚጠፉ መድኃኒቶች ሲኖሩ ነው ወደ ሌላ እንትን ውስጥ የሚገባው እና ያ መድኃኒት በተሟላ መንገድ ወይም ደግሞ በህጋዊ መንገድ ለህብረተሰቡ ወይም ለነጋዴዎች ህጋዊ በሆኑ ነጋዴዎች ላይ እንዲዳረስ ቢደረግ ተገቢ ነው ብያለሁ።